የአየር ኃይል ባልደረቦች ከሐሳባቸው ሲነቁ በአንድ ድምፅ ያ ክፉ ቀን በእኛ ዘመን አይደገምም አሉ። እኛ በሕይወት እያለን በኢትዮጵያ ሰማይ ላይ የጠላት አውሮፕላን ክንፍም ድምፅም አይኖረውም አሉ። በአንድ ቃል ተማማሉ። ይህንን የጥቃት ዘመቻ ለመመከት ኢትዮጵያዊ ሁሉ ከዳር ዳር ተንቀሳቀሰ። በጋራም ከራሴ በፊት ለኢትዮጵያ እናቴ ሲል ዘመረ። ለሶ ማጥቃቱ ስንሄድ በተለያየ ደረጃ ዝግጅ ሲደረግ ነበር። እግረኛ የራሱን ሰው ያሰለጥን ነበር። በእኛ ባየር ኃይል ደግሞ ሰዎች ወደ ሶቪየት ህብረት ተልከው ሚግን ሰልጥነው ተመልሰው አይሮፕላኑን እየበረሩ ራሳቸውን ያዘጋጁ ነበር። F5ዎች ብቻ ስለነበሩ በጣም በአይሮፕላን አነስተኛ ነበር። አሁን ግን ሚግ 21ን በመጀመሪያ ተቀብለን በዛ በኩል ፓይለቶች እየተዘጋጁ ለውጊያ ብቁ የሆኑ አይሮፕላኑ እየተለማመዱ በእውነት እዚህ ላይም ስለ ሰዎቻችን ስንናገር የሰሩት ራሽያኖች እንኳን የማይሄዱት ርቀት የነሱን አይሮፕላን ተጠቅመንበት ደርሰን ስንመለስ ማመን የሚያቅታቸው ጊዜ ነበር። የኛ ፓይለቶች ያው የነሱ ትሬኒንግ በምድር ላይ በተተከለና ኮማንድ ኤንድ ኮንትሮል በሚል ለየት ያለ ዋናው አዛዥ ቢሮ ሆኖ እየተቆጣጠረ የሚመራቸው ሁኔታ ነው ያለው። እኛ ሀገር ደግሞ ይሄ ግራውንድ ፋሲሊቲው ስለሌለ የግድ ፓይለቱ ራሱን እየተጠቀመ አይሮፕላኑን መርቶ ታርጌቱን ለይቶ መሳሪያ ጥሎ ጠላትን መምታት አለበት። በጣም አስደናቂ የሆነ የትሬኒንግ ሁኔታ ከጀርባ ይካሄድ ነበር። ይሄ ተጠናቀቀ። እንግዲህ አቅማችን እየጨመረ መጣ ማለት ነው። ባየር ኃይልም ቢሆን የቀሩት ፋይፎች እንዳሉ ሆነው ከጀርባ ደግሞ ያዝግጅት ነበር። የመጀመሪያው የአየር ውጊያ ተካሄዶ የኢትዮጵያ ፋይፎች ሚግ 21ን በጣሉበት ጊዜ ዓለም በሙሉ ይመለከት ነበር። የኢትዮጵያን አካሄድን መሸነፏን ነበር የሚፈልጉት። ሁኔታዎች ግን በዚህ ሁኔታ ላይ እየተለወጠ ሲሄድ ፋይፎች ሚግ 21ን መጥተው መጣል ሲጀምሩ ትልቅ ሚዲያ ላይ መወራት ጀመረ። ይህ መወራት ምን አመጣ? እኛ አይሮፕላኗን ስንገዛ 1.6 ሚሊዮን ዶላርስ የነበረችው ዋጋ ወደ 5 ሚሊዮን ማሻቀብ ጀመረ። በዓለም ዙሪያ የሚሸጡትን እንዲያውም ለአሜሪካኖቹ F5E ለሚያመርቱ ትልቅ አድቨርቲዝመንት ሆነላቸው። እኛ ግን ከዛ ምንም አላገኘንም። ጭማሪም አይሮፕላን አልሰጡንም። እነሱ ግን ቤነፊት አደረጉበት። ከዚህ በኋላ እንግዲህ የተደረገው ምንድን ነው? በእርግጥ ቆሬ ላይ ከተገታ በኋላ በድሬዳዋም የተሞከረው በዚህ በደቡብም በፊቅና በሁመር ኩሌ በፈዲስ በኩል የመጣውም ከተመለሰ በኋላ የመልሶ ማጥቃት ነው። በምድር ጦርም ተዘጋጀ፣ ወደፊት ለመሄድ ተዘጋጀ። በአየር ኃይልም በኩል እንዳልኩት ሚጎቻችን ደረሱ። በአቅም በኩል እነሱ ቅርብ የሆነውን የአየር ወደ መሬት ያለውን ሲመቱ፣ እኛ ደግሞ በርቀት ሀርጌሳ ብቻ አይደለም ሀርጌሳም ዘምተን መተናል። ሚጎቹን በእርግጥ እዛ አብረን ነበር። ሌላው በርበራ ደግሞ ምን አለ ቦምበር ሁሉ ተገኝቶ ሜዳ ላይ ተመቷል።